ሰላም ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ? ዛሬ በጸጉር ተስማሚ የሆነ ቅባት አዘገጃጀት ላሳያችሁ ነው። አብራችሁን ቆዩ። መጀመሪያ የሚያስፈልገን አንድ ዝንጅብል ነው። ዝንጅብሉን አጥቤ ልጭ አዘጋጅቻለሁ። እዚህ ጋር እየፈቀፈቅኩት ነው። ከፈቀፈቃችሁ በኋላ እዚህ ጋር ሁለተኛ የሚያስፈልገን ነገር ቅርንፉድ ነው። አንድ ማንኪያ ቅርንፉድ አድርጌያለሁ። እሱን በደንብ አድርገን እንፈጨዋለን። እዚህ ጋር በሶስተኛ ደረጃ የተጠቀምኩት ዘይት ነው። ኦሊቭ ኦይል ያላችሁን ዘይት መጠቀም ትችላላችሁ። እኔ የተጠቀምኩት ዘይት ግማሽ ኩባያ የሚሆን ነው። እንደፈለጋችሁት እኔ ትንሽ መስራት ስለፈለግኩ ነው። ብዙ መስራት ከፈለጋችሁ ሞር ማድረግ ትችላላችሁ ከሶስቱም አይነት። በመጨረሻም ድስቱን ጥዳችሁ በእሳቱን ቀነስ አድርጋችሁ እንትን ብትሉ ጥሩ ነው። ዘይት ስለሆነ እንዳይቃጠል ትንሽ እንትን እስከሚል እንጠብቃለን። አሁን እዚህ ጋር ያዘጋጀሁት ቅባት በጣም ቀዝቅዞልኛል። ከቀዘቀዘ በኋላ እናጠለዋለን። ለማጥለል ደግሞ ጨርቅ ካላችሁ ንጹህ ጨርቅ ጥሩ ነው። እኔ ግን የተጠቀምኩት ቤቢ ዋይፕስ ነው። በሱ መጠቀም ትችላላችሁ ቅመሙ እንዳያልፍ። ሞክሩት። በጣም ቆንጆ አይነት ቅባት ነው። ቪዲዮን ደግሞ ከወደዳችሁ ላይክ ማድረጋችሁን እንዳትረሱ። ይመቻችሁ።